ግጭቶችን በማስወገድ የአማራ ህዝብ ጥያቄዎችን ለመፍታት ውይይትን ማስቀደም እንደሚገባ በአማራ ክልል ምክር ቤት የህግ ፍትህና አስተዳደር ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ደሴ ጥላውን ተናገሩ የፍትህ ተቋማትም የአገልግሎት አሰጣጥና የፍርድ ጥራትን በማሻሻል የተፈጠረውን የሰላም እጦት ለመፍታት የበኩላቸውን ሊወጡ ይገባል ተብለዋል የደቡብ ጎንደር ዞን የፍትህ አካላት በወቅታዊ የሰላም ሁኔታና በፍትህ ስርዓት ማሻሻያ ዙሪያ ውይይት አድርገዋል ከሰው መንጌ ተጨማሪ አለው በክልሉ የተፈጠረው የተራዘመ ግጭት የክልሉን ህዝብ ለማህበራዊና ኢኮኖሚያዊ ቀውሶች እየዳረገው ይገኛል ችግሩ በሰላማዊ መንገድ በውይይት ይፈታ ዘንድ በየደረጃው ከሚገኙ የህብረተሰብ ኩሎች ጋር ውይይቶች ተጠናክረው ቀጥለዋል ጎንደር ዞን በዞኑ ከሚገኙ የፍትህ አካላት ጋር በወቅታዊ የሰላም ሁኔታ ና በፍት ማሻሻያ ላይ ውይይት አድርጓል በዞኑ የተፈጠረው የሰላም እጦት የህግ የበላይነትን ለማረጋገጥና የፍትህ አገልግሎትን በተሟላ ደረጃ ለመስጠት ጫና ማሳደሩንም የውይይቱ ተሳታፊዎች አንስተዋል የህግ የበላይነትን ማረጋገጥ አልቻለም ወንጀል ፈጻሜዎችን በህግ ተጠያቂ እንዲሆኑና የማህበረሰቡ መብት ለማስከበር ሲባል የማህበረሰቡ ጸር የሆኑ ወንጀል ፈጻሚዎችን ለመጠየቅ ግንኙነታችን በጣም የተቆራረጠን የፍት ስርዓቱን ማሸጋገር ወይም ሌላንትን አሁን ይሄን ሰርታል ይህን አልሰራም ብሎ ለመገማገምም ያለው ነባራዊ ሁኔታ የሚፈቅድበት ሁኔታ አይደለም የተሻለው ነገር ሁለተኛ የቀረበው የሰላሙ ጉዳይ መጀመሪያ መሬት ቢዝ ለሰላሙ ቅድሚያ ተሰጥቶ በሰላሙ ላይ ተዋይቶ የሰላም ሁኔታው የሚመጣበትን ሁኔታ ተመካክረን ያ ነገር ሲሆን እነዚህ ነገሮች ወደ ተግባር ቢገቡ የተሻለ ነው የደቡብ ጎንደር ዞን ከፍተኛ ፍርድ ቤት ፕሬዝዳንት አቶ አቡዬ ቢሰት የፍርድ ቤቶችን የአገልግሎት አሰጣጥ በማሻሻል ተገቢውን የፍርድ አገልግሎት ለመስጠት ጥረት ማድረግ እንደሚገባም አንስተዋል አሁን በክልሉ ብሎም በዞኑ ያለውን የሰላም ጦት ችግር ለመፍታት በሚደረገው ሂደት የፍታ አካላት በተገቢው መንገድ የፍታ አገልግሎት በመስጠትና የፍርድ ጥራትን በማሳደግ የድርሻችሁን ልትወጡ ይገባል ብለዋል በምንሰጠው አገልግሎት በምንሰራው ስራ በተገቢ መንገድ ስራችን ካከናወነ ከሰራነ ይህንን ሰላም የማንመልስበት ሰው ፍት ለው በተገቢ መንገድ ተስተናግጃለሁ አገልግሎት አግኝቻለሁ የማይልበት መንገድ ስለለ በተገቢ መንገድ ከዚህ አካባቢ የራሳችን አገልግሎት መስጠት ያለብን ይመስለኛል በመድረኩ የተገኙትና ለፍታ አካላት ክልላዊና ሀገራዊ አሁናዊ ሁኔታውን ለተወዮች ያብራሩት በአማራ ክልል ምክር ቤት የህግ ፍትህና አስተዳደር ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ደሴ ጥላው በአማራ ህዝብ ጥያቄዎች ላይ በመንግስት በኩል ልዩነት የለም ጥያቄ ያለኝ የሚል አካል ጥያቄውን በሰላማዊ መንገድ በማቅረብ ችግሮችን በሰላማዊ መንገድ መፍታት ይገባል ብለዋል ስለ እውነት የአማራ አጀንዳ ያለው ማንኛውም ሀይል ካለ አሁን ያለንበት ሁኔታኛን አይመጥንም ለጠላቶቻችን ነው አቅም እየሆነ ያለው በፍጥነት መቆም አለበት ጥያቄዎቹን ወደ ሰላም አማራጭ ማምጣት ይኖርብናል የሚለው በጣም መሰምር አለበት መንግስት ይሄን ነው እየሰራ ያለው በሌላው ሳይድም እንደዚሁ መስዋዕትነት እየከፈልኩ ነው የሚል አካል ጫፍ ከረገጠ አቋም ወጥቶ አቋምን ጠረጴዛ ላይ ያስቀምጦ መደራደር በጣም አስፈላጊ ነው መጠፋፋቱ ህዝብ አሁን ካለበት የውስጥ ችግር በመውጣት በዘላቂነት የአማራ ህዝብ ጥያቄዎች መልስ እንዲያገኙ የሀገራዊ የምክክር ኮሚሽኑን በተገቢው መንገድ ልንጠቀምበት ይገባልም ብለዋል ያለንበት ወቅታዊ የሰላም ሁኔታ ለብሔራዊ ምክክር ኮሚሽኑ ተግዳሮት እንዳይሆን አብረን መስራት አለብን ኢትዮጵያ ስትመክር ምናልባትም አሁን እጃችን ላይ ያለን እድል እንዳናጣ ይሆናል የሚለውን ወስደን ዋና ዋና መሰረታዊ ጥያቄዎቻችን የኢትዮጵያውያን እንዲመክሩበት በዛ ውስጥ ጥቅማችንን አቻችለን እንድንሄድ ማድረግ ይኖርብናል በፍትህ ስርዓቱ ዙሪያ የሚስተዋሉ ችግሮችን በመፍታት የፍትህ ስርዓቱን ማዘመንና ማሻሻል እንደሚገባም በውይይቱ ተመላክቷል